እንዴት ናችሁ? ሁሉ ሰላም ሁሉ መልካም? የታርጌት ቱቶሪያል ትምህርታዊ የዩቲዩብ ቻናላችን ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቱን በመጫን የቻናሉ ቤተሰቦች ሲላላችሁ ለዛሬው ራዘጋጀነው ቱቶሪያል እንት ኦኬ ሁለት ፕራክቲካል ኤግዛምፕል እና ወደ አፕሊኬሽን እንሄዳለን። የመጀመሪያው a ball is dropped from a height of 30 meter above a surface. In each bounce it rebounds to 0.3 of the distance it falls. Find the maximum possible vertical distance the ball could travel. ያው እዚህ ጋር ስዕሉ ላይ እንደምታዩት አንድ ኳስ ነበር። a ኳስ ከ30 ሜትር ከመሬት 30 ሜትር ያለ ዲስታንስ ባለው የሆነ ቦታ ላይ ለምሳሌ ፎቅ ሊሆን ይችላል ከፎቅ ላይ ቢወረወር ወደ መሬት ይመጣል። ከመሬት ባውንስ የሚያደርገው ምን ያህል ነው ተባለ? 0.3 of the distance it falls. የመጣበትን ዲስታንስ 0.3 ያህል እጥፍ ሪባውንስ ያደርጋል። ያ ማለት እቺኛ ባውንስ እቺ ባውንስ ስታረክ ይሄን ያህል 30 ሜትር መጥቷል። የ30 ሜትሩን 0.3 እጥፍ ያክል ተመልሶ ባውንስ አደረገ መጣ። ይሄኛው ሲወርድ እቺኛ ባውንስ የምታረጋው ይሄን የመጣውን ዲስታንስ 0.3 ያክል እያለ የነጠረ የነጠረ ይደና መጨረሻ ላይ ያው መቆም አይቀር። እዚህ ጋር የምታዩት ሆሪዞንታሊ ልክ የመጣው እንደዚህ እንደዚህ ኳሱ እንደዚህ እንደዚህ አይነጥር። ይሄኛው ያው ሲምፕሊፋይ ለማድረግ ነው። እዚህ ጋር ኖት ዛት ዘ ቦል ኢዝ ባውንሲንግ ቨርቲካሊ ኤንድ ዊ አሱም ኖ ሆሪዞንታል ሙቭመንት ዘ ሆሪዞንታል አክሲስ ኦፍ ዚስ ግራፍ ኢዝ ኦንሊ ኢንዲኬት ዘ ባውንስ ኦፍ ዘ ቦል። ባውንስ ማድረጉን ለማሳየት እንጂ እንደዚህ ወደ ሆሪዞንታል አይሄድም። እሺ አሁን እዚህ ጋር ምን ተጠየቀና ፋይንድ ዘ ማክሲመም ፖሲብል ቨርቲካል ዲስታንስ ዘ ቦል ኩድ ትራቨል። ኳሱ ምን ያክል ነው ማክሲመም መጥቶ የነጠረ የነጠረ ምን ያህል ዲስታንስ ቨርቲካሊ ነጥሮ መጨረሻ ላይ ይቆማል ነው። እሺ እሱን ለማግኘት አሁን እዚህ ጋር ምን እናረጋለን? ልክ 30 ሜትር ያክል መጣ። ከ30 ሜትር ያክል ላይ ስተለቋል። ያ ማለት የመጀመሪያው 30 አለ። በአጠቃላይ ዲስታንሱን ለማወቅ s ብንል s equals to መጀመሪያ ላይ 30 ያክል ወረደ። ከባውንስ አርጎ ምን ያህል ቨርቲካል ዲስታንስ ይወጣል ተብለናል። የወረደውን 0.3 እጥፍ ያክል ባውንስ ያደርጋል ተብሏል። ስለዚህ 30 times 0.3 ይሆናል። ያው ባውንስ አርጎ ተመልሶ ይመጣል። ስለዚህ ይሄኛው ምን ይሆናል? በሁለት እናባዛዋለን። ለምን ይወጣውን ተመልሶ ስለሚወርድ ዲስታንስ አ ቨርቲካል ዲስታንስ መፈልገው ቶታል። ስለዚህ በሁለት እናባዛዋለን ፕላስ ኔክስት የዚህን 0.3 እጥፍ ያክል የወረደውን ያክል ባውንስ ያደርጋል ተብለናል እዚህ። ስለዚህ ይሄኛው በ0.3 እናባዛለን 0.3 times of this value 13 times 0.3 ፕላስ እያለ ይዳር ማለት ነው። እሺ አሁን ከዚህ ምን ማግኘት እንችላለን? 13 ፕላስ ይሄ ማለት this is geometric sequence ነው። geometric sequence የመጀመሪያው ተርም ስንት ነው? ሁለትን የጋራ ነው ሁሌ ሁለት አለ። ለምን የወጣውን ያህል ተመልሶ ስለሚወርድ የወጣውን ያህል ተመልሶ ስለሚወርድ ሁለት የጋራ ቢሆን ምን ይቀራናል? 13 times 0.3 plus 13 times 0.3 times 0.3 plus እያለ ይሄዳል። እሺ ይሄ ማለት 13 plus 2 times ይሄኛው ሲሪየሱ ጂኦሜትሪክ ሲሪየስ ነው። g1 ስንት አለን? g1 equals to ይሄ ማለት 13 times 0.3 ስንት መጣለን? 9 ይመጣልናል። ኮመን ሬሾ አራችን ስንት ነው? 0.3 እሺ አብሶሉት ቫልዩ ኦፍ r less than 1 ከሆነ sn አችንን ምን ማድረግ እንችላለን ብለን ነበር? g1 over 1 minus r ብለን ተጠቅመን መስራት እንችላለን ብለናል። ስለዚህ ይሄኛውን ለዚህኛው ለብራኬቱ ስኩዌር ብራኬቱ ስላለው ቁጥር እንጠቀማለን ማለት ነው። ኦኬ ሶ 13 plus 2 times of ምን አለ? g1 አችን ስንት ነው? g1 9 divided by r አችን 0.3 ነው። 1 minus 0.3 ይመጣል ማለት ነው። ከዛ ይሄን ስንሰራው ይሄን ቁጥር ካልኩሌት ስናደርግ
ስንት እናገኛለን? 55.7 ሜትር አገኘን ማለት ነው። እዚህ ጋር ዝም ብሎ ፎርሙላውን ያስቀምጣው እዚህ ጋር ማለት ነው። እንደዚህ ነው ፎርሙላውን ያስቀምጣው። ግን ምን ይላል? ኤክስፕሌን አርጉ ይላል። ሶ ኤክስፕሌን አርገን ስንሰራው የመጣበትን ሪዝን እንደዚህ አርገን ማስቀመጥ እንችላለን ማለት ነው። ኦኬ ይህን ቪዲዮ ላይክ ማድረጋችሁ እንዳትረሱ። ይህ ቪዲዮ ብዙ ላይክ አገኘ ማለት የዩቲዩብ አልጎሪዝም ወይም የዩቲዩብ ፕላትፎርም ለብዙ ተማሪዎች ቪዲዮን ያስተዋውቅልኛል። እንደዛ ሲሆን ደግሞ ብዙ ቪው አገኛለሁ ማለት ነው። ይህ ደግሞ እኔን ያበረታታኛል። ፕላስ ደግሞ ወደፊት ጥሩ ይዘት ያላቸውን ቱቶሪያል ቪዲዮዎች ይዤ እንድመጣ ትልቅ መነሳሳትን ይፈጥርልኛል ማለት ነው። ስለዚህ ላይክ ማድረጋችሁ እንዳትረሱ። ቀጥሎ ወዳለው ፕራክቲካል ኤግዛምፕል እንሄዳለን። አሽውን ኢን ዘ ፊገር ቢሎ an infinite number of rectangles are constructed under the graph of f of x equals to the power of minus x. Find the sum of the area of all the rectangles. እሺ እዚህ ጋር ስዕሉ ላይ እንደምናየው ይሄኛው ግራፍ ተሰጥቶናል f of x equals to the power of minus x። ከዚህኛው ግራፍ ስር infinite የሆኑ rectangles ተሰርተዋል። እነዛ rectangles area አላቸው። የነሱን area እንድንፈልግ ነው የተፈለገው። ስለዚህ a ለማግኘት ምን አለን? እዚህ ጋር በቀላሉ እንደምናየው ሌንግዛቸው የሬክታንግሉ ሌንግዝ አሁን የዚህ ሌንግዝ ከዚህ እስከዚህ ያለው ሌንግዝ አለ። ከዚህ እስከዚህ ያለው ሌንግዝ 1 ዩኒት ነው። ከዚህ እስከዚህ ያለችው ማለት ነው 1 ዩኒት። ሌላኛውም ይሄም እንደዛ 1 ዩኒት ነው። ሁሉም ሬክታንግሎች ሌንግዛቸው 1 ዩኒት ነው። እሺ ቁመታቸው ደግሞ ከዚህ እስከዚህ ያለው ስንት ነው? እቺን ቁመት ለማግኘት ከፈለኩ በx ቦታ 1 መክተት ነው። ስለዚህ የሁሉም ማለት ቁመታቸው ሄታቸው f of x equals to the power of minus x ይሆናል ማለት ነው። እሺ አሁን ኤሪያ እንድንደምር ነው ሁሉንም ኤሪያ ደምር። እሺ ምን እናቆ ነገር አለ? ለምሳሌ አንድ ሬክታንግል ቢኖረን ሌንግዝ አለ a ደግሞ ሄት ቢኖረን ኤሪያ equals to ሌንግዝ ታይምስ ሄት ነው። ምን እናቆ አይደል? ኤሌመንተሪ ማቴማቲክስ። እሺ አሁን ኤኛውን ኤሪያ ለማግኘት ለምሳሌ የዚህን ኤሪያ ለማግኘት ምን አለ? ኤሪያ ኢኳልስ ቱ ሌንግዛችን ስንት ነው? 1 ዩኒት 1 ታይምስ ሄታችን ደግሞ ስንት ነው ብለናል? ይሄኝ 2 ዘ ፓወር ኦፍ ማይነስ x። ሶ 1 ታይምስ 2 ዘ ፓወር ኦፍ ማይነስ x 2 ዘ ፓወር ኦፍ ማይነስ x ይሆናል። ይሄ የእያንዳንዱ ኤሪያ ነው። ይሄ ማለት ለምሳሌ x-ን በn ብንቀይራት an ኢኳልስ ቱ 2 ዘ ፓወር ኦፍ ማይነስ n ይሆናል ማለት ነው። እዚህ ጋር የተፈለገው summation of the area ነው። so summation of the area an n start from 1 up to infinity ነው። እሺ ይሄ ማለት በn ቦታ አንድ ስንከት ምን ይሆናል? 1 over 2 ይመጣል። plus በn ቦታ ሁለት ስንከት 1 over 4 ይመጣል። plus when n is 3 ሲሆን 3 ሲሆን ደግሞ 1 over 8 እያለ የሚሄድ እናገኛለን። ሲሪየስ እናገኛለን። ይሄኛው ሲሪየስ ጂኦሜትሪክ ሲሪየስ ነው። ዊዝ g1 equals to 1 over 2 ነው። አራችንም እንዳጋጣሚ ምን ሆኗል? 1 over 2 r equals to 1 over 2 since r absolute value of r less than 1 ነው። ስለዚህ absolute value of r less than 1 ከሆነ s infinity ምን ብለን መጠቀም እንችላለን ብለናል? g1 over 1 minus r ብለን መጠቀም እንችላለን። ስለዚህ ይሄን ፎርሙላ ተጠቅመን ምን መስራት እንችላለን ማለት ነው? summation of the area ይሄኛውን መስራት እንችላለን። ስለዚህ ይሄን ስንሰራ ምን እናገኛለን? summation of the area an n start from 1 up to infinity equals to ይሄንን ፎርሙላ መጠቀም ከቻለን g1ችን ስንት ነው? 1 over 2 1 over 2 divided by 1 minus r አችን ስንት ነው? 1 over 2 so 1 over 2 divided by 1 over 1 minus 1 over 2 1 over 2 ይመጣል። ስለዚህ 1 over 2 divided by 1 over 2 1 እናገኛለን። ስለዚህ ይሄን ኤሪያ በአጠቃላይ ስንደምር ምን እናገኘው ስንት ነው ማለት ነው? 1 unit እናገኛለን ማለት ነው። 1 unit እንደምታወቀው በዚህ ዩቲዩብ ቻናል የ11ኛ ክፍል ፊዚክስ እና የ12ኛ ክፍል ማቴማቲክስ ቱቶሪያል ቪዲዮዎች እንደምናቀርብ ይታወቃል። አብዛኛው ተማሪ በኮሜንት እና በቴሌግራም የ11ኛ ክፍል ማቴማቲክስ እና የ12ኛ ክፍል ፊዚክስ ቪዲዮ ይሰራልን እያለ በጠየቀው መሰረት በቅርቡ የሁለቱንም ትምህርታዊ ቪዲዮዎች ቀላልና ማራኪ በሆነ አቀራረብ
በአፕሊኬሽን ይዘን ለመምጣት በዝግጅት ላይ እንገኛለን። ስለሆነ በስልካችሁ አፕሊኬሽኑን በመጫን ቲዩቶሪያል ቪዲዮዎችን መከታተል ትችላላችሁ ማለት ነው። የዛሬው ቆይታችን እስካሁን ይመስል ነበር። ለነበረን ቆይታ በጣም ነው የማመሰግነው። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ቻው።